ጤናስጥልን ተመልካቾቻችን ይህ አውሎ ሚዲያ ነው የዛሬ 19/19/2013 የአውሎ ዜናዎች ነግራችኋለሁ በቅድሚያም አርዕስተ ዜናዎችን ልንገራችሁ ኩራን ተመልካቾቻችን መረጃዎቻችን እንዲደርሷችሁ አውሎ ሚዲያን ሰብስክራይብ እንድታደርጉ ጋብዛችኋለሁ ሶማሌና አፋር ክልሎች የተፈጸሙ ባሉት ጥቃቶች አንዱ ሌላኛውን የከሰ ነው የሶማሌ ክልል የአፋር ክልል ልዩ ኃይል አጠቃኝ ሲል የአፋር ክልል ደግሞ የሶማሌ ክልል መንግስት በአፋር ላይ ጦርነት አውጇል ብሏል ዛሬ በዝርዝር የምናየው መረጃ ይሆናል ለህዋት ከፍተኛ አመራሮች በድብቅ የህክምና አገልግሎት እንዲያገኙ አድርጋቸዋል የተባሉት የአምባሳደር ስዩም መስፍን ቤተሰቦች ዛሬም ፍርድ ቤት ቀርበዋል የኦነግ ሸኔ ቡድን መሪ ጃልመሮ ወይም ድሪባ ኩምሳ ተገድሏል ወይስ አልተገደለም የሚለውን በዝርዝር እናያለን አሲምባ ዲሞክራሲያዊ ፓርቲ የኤርትራ ጦር ከትግራይ እንዲወጣ ድጋሚ ጠየቀ ፓርቲው በትግራይ ክልል ጊዜያዊ አስተዳደር መዋቅር ለመሳተፍ የኤርትራ ወታደሮች ከትግራይ በቅድሚያ እንዲወጡ እፈልጋለሁ ሲል ጥያቄ አቅርቧል ከኢትዮጵያ ጋር ሰጣገባ የገጠመችው ሱዳን በዳርፉር ግጭት ተቀስቅሶባታል በዳርፉር በጎሳ ግጭት ምክንያት ሰዎች የተገደሉ ሲሆን ሱዳንም በስፍራው ወታደሮቿን ለመላክ ተገዳለች በዝርዝር እናያለን አብራችሁን ቆዩ ሁለት ተጨማሪ ፖለቲካ ፓርቲዎች ዛሬ ተሰረዙ የኢትዮጵያ ብሔራዊ ምርጫ ቦርድ የተጠየቁትን መስፈርት ያላሟሉ ተጨማሪ ሁለት ፓርቲዎችን ሰርዣለሁ ሲል አስታውቋል አንደኛ የመላው ኦሮሞ ህዝብ ዲሞክራሲያዊ ፓርቲ የመስራች ፊርማና ሙና ማረጋገጫ ከ35% በታች መሆኑና የ1142 መስራች አባላት የኗሪነት ማረጋገጫ አይነት ያልተሟላ በመሆኑ ተሰርዟል የተባለው በሁለተኛነት የሲዳማ ብሔራዊ ዲሞክራሲያዊ ፓርቲ ነው የተሰረዘው ፓርቲው 778 መስራች አባላት የኗሪነት ማረጋገጫ አይነት ያልተሟላ በመሆኑና በመስከረም ስለመረጋጋቱ የቀረበ ነገር ባለመኖሩ ሰርጃል ብሏል። የኢትዮጵያ ምርጫ ቦርድ ከሳምንት በፊት 26 ፓርቲዎችን ሰርዟል። ከተሰረዙ ፓርቲዎች ውስጥ እንደልቷ ያለው ኢዴፓ መኖሩ የሚታወስ ነው። በኢትዮጵያ የሮይተርስ ዜና አውታር የካሜራ ባለሙያ መታሰራቸው ተሰምቷል። ኩመራ ገመቹ የተባሉት የካሜራ ባለሙያ መታሰራቸውን የሮይተርስ ዜና ምንጭ ዛሬ ይፋ አድርጓል። የሮይተርስ ወኪል ዋና አዘጋጅ ስቲፈን ጄናርድ ለጉዳዩን አሳውቀዋል። ሮይተርስ ቤተሰቦቹን ጠይቆ ባለሙያው በአዲስ አበባ መታሰሩን አስነብቧል። ባለፈው አመት የካሜራ ባለሙያው ሲታሰር ምንም አይነት ምክንያት ለቤተሰቦቹ አልተነገረም ነው የተባለው። ከዚህ ቀደም የኢትዮጵያ ብሮድካስት ባለስልጣን ሮይተርስን ጨምሮ ለሌሎች ለውጭ ሀገር የወሬም ወኪሎች ማስጠንቀቂያ መስጠቱ ይታወቃል። የሮይተርስ የዜና ወኪል ዋና አዘጋጅ የተቋማቸው ጋዜጠኛ በማንኛውም መልኩ የዙም ፍላጎት ባካተተ ያለምንም ትንኮሳና ፍራት ስራቸው እንዲያከናውኑ መፈቀድ አለበት ብለው እንደሚያምኑ ተገልጿል። የብሮድካስት ባለስልጣን እስካሁን ድረስ በጉዳዩ ላይ ያለው ነገር የለም። ለህዋት ከፍተኛ አመራሮች በድብቅ የህክምና አገልግሎት እንዲያገኙ አድርጋቸዋል የተባሉት የአምባሳደር ስዩም መስፍን ቤተሰቦች ዛሬ ፍርድ ቤት ቀርበዋል። አምባሳደር ስዩም መስፍን የትዳር አጋር ፈለገ ህይወት በርሄና ልጃቸው አጋጂ ስዩም ለህዋት ከፍተኛ አመራሮች በድብቅ ህክምና እንዲያገኙ ማድረግ በገንዘብ ሲደግፋቸው እንደነበር መርማሪ ፖሊስ ዛሬ በነበረው ችሎት ገልጿል። ይህን ያለው የአዲስ አበባ ፖሊስ ኮሚሽን መርማሪ ሲሆን ተጠርጣሪዎቹ ዛሬ ለሶስተኛ ጊዜ ችሎት በቀረቡበት ሰዓት ነው የተባለው። መርማሪ ፖሊስ በዛሬው ችሎት በተሰጠው ጊዜ ውስጥም በርካታ ማስረጃዎች መሰብሰቡን ገልጾ ተጨማሪ ምስክር ለመቀበል ለቢራ ደህንነት የላከው ኤሌክትሮኒክስ መሳሪያ ምርመራ ለመቀበልና ሌሎች ምርመራዎችን ለማከናወን ጊዜ እንደሚያስፈልገው ገልጿል። እንዲሁም በአካሄድኩት ምርመራም ለከፍተኛ አመራሮች የህክምና ድጋፍ ሲያደርጉና መድኃኒት እየገዙ ይልኩ እንደነበር እንዲሁም የህክምና ድጋፍ ሲያደርጉላቸው እንደነበር በማስረጃ ማረጋገጡን ለችሎቱ አስረድቷል። በተጨማሪም መርማሪ ፖሊስ ተሳስፋቸው ሲገልጽ ሁከትና ብጥብጥ እንዲነሳ በገንዘብ በማመቻቸት ሲረዱ ነበር ሲል አቅርቧል። በችሎት ውስጥ ከጠበቃዎቻቸው ጋር የተገኙ ተጠርጣሪዎች ተጨማሪ ምስክር ለማስመረጥ መባሉ አግባብነት የለውም የዋስትና መብታቸውን ለማስከበር ነው ሲል ጠበቃው ተቃውሟል። ጠበቃቸው ለኢንሳይ ተላከ ኤሌክትሮኒክስ ምርመራም ቢሆን ከነሱ ጋር አይገናኝም አራሻ ስላላቸው ዋስትና መብታቸው እንዲከበር ሲል ጠይቋል። መርማሪ ፖሊስ በጠበቃው የቀረበውን የዋስትና መብት ሲሰጣቸው የሚለውን ጥያቄ ተቃውሟል ነው የተባለው። መርማሪ ፖሊስ ኤሌክትሮኒክስ ምርመራው የተለዋወጧቸውን የድምጽና የጽሑፍ መልእክቶች ለማስመርመር መሆኑን ገልጿል። እንዲሁም ተጠርጣሪዎች አራሻቸው እንዲያስመዝግቡ በተጠየቁበት ወቅትም በቂ አራሻ እንደሌላቸው መግለጹን አስታውሷል። በተጨማሪም ተጠርጣሪዎቹ በዋስ ቢወጡ ምስክር ሊያብሉ ይችላሉ ማለት ዋስትናውን ተቃውሟል። የሁለቱን ክርክር ያዳመጠው የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት መርማሪ ፖሊስ ቀረን ላላቸው የምርመራ ጊዜ ስራዎች 8 ተጨማሪ ቀናት ፈቅዶለታል። ለመሆኑ የኦነግ ሸኔ መሪ ጃልመሮ ተገድሏል ወይ የሚለው ያነጋገረ ነው።
የኦነግ ሸኔ መሪ ጃልመሮ ወይም ደሞ ድሪባኩም ሳም መገደል አለመገደል በተረጋጋሚ እየተነሳ ይገኛል። በወጣትነት እድሜው ከአዲስ አበባ ዩኒቨርሲቲ ስታቲስቲክስ ያጠናው ያሁኑ ጃልመሮም ወነተኛ ስሙ ደግሞ ድሪባኩም ሳ ወይም ደግሞ ኤርትራ በራቅንቶ ያኔው ኦነግ የተቀላቀለው በመዝገብ ቤት የሰነድ አደራጅ ሆኖ ነበር። የትግል ጓደኞችና የፓርቲው ኃላፊዎች እንደሚሉት ጃልመሮ ከድሪባኩም ሳ በፊት ኦነግን በኤርትራ ቦሊስ ምንታካቢ ሲቀላቀል ስሙ ሚሊዮን ነበር። ኦነግ ወደ ኢትዮጵያ አምጣን ተከትሎ የትግሉን የማያውቀው መሮ ግን የትግል አካይዳለው ማለት በወለጋ መንቀሳቀስ እንደጀመረ ይነገራል። ለብዙ የኦነግ አመራሮች ጃልመሮና ጃላብዲ የሚባሉ ወታደራዊ መሪዎች አዲስ ናቸው። ቀድሞው አያውቋቸውም። ነገር ግን ባለፉት 3 አመታት በወለጋ የገነነስም ከመስረት አልፎ ባለም ደረጃ የሽምቅ ውጊያ የሚያካሂዱ ኦነግ ሸኔ መሪዎች መሆናቸው ተስተጋብቷል። ዛሬ የኦሮሚያ ልዩ ኃይልና መደበኛ ፖሊስ እንዲሁም ሚኒሻ የኦነግ ሸኔን የሽብር ቡድን ለማጥፋት ባደረጉት የተቀናጀ ኦፕሬሽን ጃልመሮ ተገድሏል እያለ ነው። በተደጋጋሚ ተገድሏል የሚባለው ጃልመሮ በቄለም ወለጋ ጊንዲማ ወረዳ ገሌሲንካ በተባለ ቀበሌ ገበሬ ማህበር በጸጥታ ኃይሉና በኦነግ ሸኔ ቡድን በተደረገ የተኩስ ልውውጥ የቡድኑ የምዕራብ ዞን ኃላፊ ጃልመሮ ወይም ድሪባኩም ሳ ተመቷል ነው ያለው ፖሊስ። በእለቱ በተካሄደው ኦፕሬሽን የሱ ጠባቂ የሆነው ገዳና የግል ሐኪሙ ተገድሏል መሮን ከተመታ በኋላ በጊዲማ ወረዳ አቦኖ ቆማጥር አካባቢ በድብቅ ሕክምና እየተረገለት ሊተርፍ ባለመቻሉ ሞቷል ነው የተባለው። ይህንንም ያሉት የምዕራብ ወለጋ ዞን ፖሊስ አዛዥ ኢንስፔክተር ዘላለም ነመምሳ ናቸው። በኦፕሬሽን ቁጥሩ 1500 የሚሆን የኦነግ ሸኔ አባላት ሲደመሰሱ 23 እጅ የሰጡ 395 በህቡ ተራሽተው የጦር መሳሪያ አልባሳትና ምግብ ሲያቀርቡ የነበሩ የልጅስ ቡድንም ተይዘዋል ተብሏል። ይህም የሚታመን ሆኖ አልተገኘም። ነገር ግን ይህ የፖሊስ መረጃም ሆነ አጠቃላይ ዛሬ ሲወራ የነበረው ነገር የሚታመን ሆኖ አልተገኘም። ጃልመሮ ቢገደል ኖሮ የፌደራል መንግስት ግልጽ ያደርገው ነበር የሚሉ አልታጡም። በሌላ በኩል ጃልመሮ አልሞተም በማለት የሚከራከሩ ኃይሎች ደግሞ የመሮ መሞት ዛሬ ዳግም አጀንዳ የሆነው የኦነግ ሸኔ ኃይል 29 የፌደራል ፖሊስ አባላትን ቅዳሜ ምሽት መግደሉን ተከትሎ አጀንዳውን ለማስቀየር ነው ይላሉ። ያም ሆነ ግን ጃልመሮ ባለፉት 3 ዓመታት ከምንም ተነስቶ በኢትዮጵያ አነጋጋሪ ሰው እየሆነ ይገኛል። የአሲምባ ዲሞክራሲያዊ ፓርቲ አዴፓ የኤርትራ ጦር ከትግራይ እንዲወጣ ድጋሚ ጠየቀ። ፓርቲው በትግራይ ጊዜያዊ አስተዳደር መዋቅር ለመሳተፍ የኤርትራ ወታደሮች ከትግራይ እንዲወጡ ቅድሚያ ይደረግ ብሏል። የአዴፓ ውሳኔ ስለ ጊዜያዊ አስተዳደር አባልነት ባለው መግለጫ በትግራይ ክልል የጊዜያዊ አስተዳደር አካል ሆኖ ክልሉን እንዲመራ በፌደራል መንግስት ለተደረገለት ጥሪ ከፍተኛ ምስጋና አቅርቧል። ሆኖም ግን የኤርትራ ሰራዊት ለሉዓላዊነታችን ደፍሮ ወደ ትግራይ ክልል ዘልቆ መግባት በብዙ ከተሞችና በገጠር ወረዳዎች እኛን እየታገለልነት ያለውን ህዝባችንን እየገደለና ንብረታቸውን እየዘረፈ በትግራይ ህዝብ ላይ ከፍተኛ ኪሳራ ያደረሰ ያለውን ወራሪ ኃይል የትግራይን መሬት ለቆ ሙሉ ለሙሉ እስኪወጣ ድረስ አዴፓ የትግራይ ክልል ጊዜያዊ አስተዳደር አካል ሆኖ ትግራይን ለመምራት ፈቃደኛ ለመሆናችን ለሚመለከተው ሁሉ እናሳውቃለን ያለው ፓርቲ ባለፈው ሳምንት የኤርትራ ጦር በትግራይ እያደረሰ ያለው በደል እንዲሁም ዘረፋና ንጹሃን መግደል እንዲቆም በመግለጫ አስታውቋል። በደቡብ ሱዳን ዳርፉር በጎሳ ግጭት 15 ሰዎች ተገድለዋል። ይህን ተከትሎም ሱዳን በስፍራ ወታደሮቿን አሰማርታለች። ከሰሞኑ በኢትዮጵያ ጋር ሰጣ ገባ ውስጥ የገባችው ሱዳን በዳርፉር የተቀሰቀሰው ግጭት ተጨማሪ ራስ ምታት ሆኖባታል። በደቡብ ዳርፉር በተከሰተው የጎሳ ግጭት 15 ሰዎች ህይወታቸውን ማለፉን ትላንት እሁድ የገለጹት አንድ የሱዳን ባለስልጣን መንግስት በስፍራው ተጨማሪ ኃይል ማሰማራቱን አስታውቋል። የሱዳን የዜና ወኪል የደቡብ ዳርፉር ገዥ ሙሳ መሐመድን ጠቅሶ እንደዘገበው ካርቱም በግዛቱ በርካታ ወታደሮችን ለማሰማራት ተዘጋጅታለች ነው የተባለው። አካባቢውን ለአውሮፓውያን አቆጣጠር ከ2003 ጀምሮ ለበርካታ ጊዜያት መራራ ግጭት ሲያስተናግድ የቆየ በምዕራብ ሱዳን የሚገኘው የዳርፉር ግዛት አካል ነው። በግሬዳ ክልል በማሳሊትና በፋላታ ጎሳዎች መካከል ከውሃ ምንጭ ጋር በተያያዘ በተነሳ ግጭት 2 ፋላታዎች የተገደሉ ሲሆን አንድ የአካባቢው መሪ እንዳሉት ለዚሁ በወሰዱት የበቀል እርምጃ የፈላታ ጎሳ አባላት 13 ማሳሊቶችን በመግደል 34 ሰዎችን አቁስለዋል ነው የተባለው። ባለፉት 2 ዓመታት በሁለት ጎሳዎች መካከል በርካታ ደም አፋሳሽ ግጭቶች መከሰታቸውን የሱዳን ዜና ወኪል ዘግቧል። በሁለቱ ጎሳዎች መካከል በጥቅምት ወር እርቅ ከተፈጸመ በኋላ በመካከላቸው ግጭት ሲነሳ ይህ የመጀመሪያው እንደሆነ ተገልጿል። የተባበሩት መንግስታትና የአፍሪካ ህብረት የሰላም ማስከበር ተልእኮ በዳርፉር ከ13 ዓመታት ቆይታ በኋላ እንደ አውሮፓውያን አቆጣጠር ታህሳስ 31 ከስፍራው እንዲወጣ በተባበሩት መንግስታት የጸጥታው ምክር ቤት ወስኗል። 12,000 ወታደሮችን ያካተተው ጥምር ጦሩ በአካባቢው በታጣቂዎችና በሱዳን መንግስት ጦር መካከል ከ2003 ጀምሮ በነበረው ግጭት የንጹሐን እልቂት ለመከላከል ከ2007 ጀምሮ በዳርፉር ተሰማርቶ ቆይቷል።
ሶማሌ ክልልና አፋር ክልል እርስ በርስ እየተወነጃጀሉ ነው። ሶማሌና አፋር ክልል ተፈጸመ ባሉት ጥቃት አንዱ ሌላውን እየከሰ ነው። ሶማሌና የአፋር ክልል መንግስታት ሰላማዊ ሰዎች ተገድለውበታል ባሉት በአዋሳኝ አካባቢ የተፈጸመ ጥቃት አንዱ ሌላውን እየወነጀለ ይገኛል። ጥቃቱ የተፈጸመው በሶማሌ ክልል መግለጫ መሰረት በሲቲ ዞን በአፍደም ወረዳ ሲሆን በአፋር ክልል መግለጫ ደግሞ በገዋኔ ወረዳ ነው። ምን ያክል ሰዎች እንደተገደሉና እንደቆሰሉ ሁለቱም ያሉት ነገር የለም። የሶማሌና የአፋር ክልሎች በሚዋሰኑባቸው አካባቢዎች ሰላማዊ ሰዎች ተገድለውበታል ባሉት ጥቃት ሳቢያ መወነጃጀላቸው በመግለጫው ሆኗል። የሶማሌ ክልል ትላንት እሁድ፣ የአፋር ክልል ደግሞ ዛሬ ሰኞ በመንግስት ኮሙኒኬሽን ቢሮ የፌስቡክ ገጾቻቸው በኩል ባወጧቸው መግለጫዎች በአዋሳኝ አካባቢዎች ተፈጸመ ባሉት ጥቃት ሰዎች መገደላቸውን ገልጸው ለኩነቱም አንዱ ሌላውን ከሷል። የሶማሌ ክልል መንግስት በሲቲ ዞን በአፍደም ወረዳ ደን ለሃይሊ ቀበሌ ሰላማዊ ሰዎች መገደላቸውን፣ ጉዳት መረሱንና ንብረት መውደሙን እሁድ 18 ቀን 2013 ባወጣው መግለጫ አስታውቋል። ክልሉ የህወሓት ኃይሎችና እጉጉማ የሚባሉ የአፋር አማጽያንና የአፋር ክልል ኃይሎች ተቀናጅተው ፈጸሙት ባለው ጥቃት ከባድ ጉዳት ደርሷል ቢልም ምን ያክል ሰዎች እንደተገደሉም ሆነ እንደቆሰሉ ያለው ነገር የለም። የአፋር ክልል በበኩሉ ዛሬ ባወጣው መግለጫ በገዋኔ ወረዳ ፍሪትሊና ሪፎ ቀበሌ ላይ የሚገኙ በመንደር የተሰባሰቡ የአርብቶ አደር ማህበረሰቦች ላይ ትላንት እሁድ ከሌሊቱ 11 ሰዓት ጀምሮ ከዚህ ቀደም ይደርስ የነበረውን መሰል የሽብር ጥቃት ደርሷል ብሏል። የአፋር ክልል ልዩ ኃይል ጥቃት ፈጽሟል በሚል ከሶማሌ ክልል መንግስት የቀረበውን ክስ ተራ ወንጀላ ሲል አጣጥሎታል። የአፋር ክልል በዚህ ጥቃት በሁለቱ በኩል ስለደረሰው ህልፈተ ህይወት ሀዘኑን ቢገልጽም ምን ያክል ሰዎች እንደሞቱ ያለው ነገር የለም። የአፋር ክልል የተራጁ የኢሳ ቡድን አባላት ጥቃት ፈጽሞታል ሲል ከሷል። ሁለቱ ክልሎች በአዋሳኝ አካባቢዎች በሚንቀሳቀሱ ግጭቶችና በሚፈጸሙ ድንገተኛ ግድያዎች በተለይም ባለፉት ሁለት ዓመታት በተደጋጋሚ ሲወነጃጀሉ ቆይተዋል። ፖለቲካ ተንታኞች እንደሚሉት በአፋርና በሶማሌ መካከል ለረጅም ዓመታት የዘለቀው ግጭት የተፈጥሮ ሀብት አጠቃቀም ላይ መሰረት ያደረገ ይሁን እንጂ ታሪክ፣ የወሰን አከላልና ፖለቲካ የራሳቸው ድርሻ አላቸውም ነው የሚሉት። ግጭቶቹ በውይይት ለመፍታት የሁለቱ ክልል ባለስልጣናት ያደረጓቸው ጥረቶች እስካሁን ዘላቂ መፍትሄ አላመጡም። ለዚህም አንዱ ሌላውን ሲከሱ መገኘታቸው ምልክት ነው። ለሰላማዊ ሰዎች ሞትና ለንብረት ውድመት መንስኤ የሚሆኑ ተደጋጋሚ ግጭት ለማስወገድ ጉዳዩን በሰላማዊ መንገድ በመነጋገር መፍትሄ ለመስጠት የተደረገው ጥረት አለመሳካቱን የገለጸው የሶማሌ ክልል ትላንት ባወጣው መግለጫ ህግና አሰራርን ተከትሎ የክልሉ ነዋሪዎች የሆኑ ንጹሃን ሰዎች ህይወት ለመታደግና የንብረት ውድመትን ለመከላከል ማንኛውም አስፈላጊ እርምጃ እንደሚወስድ አስታውቋል። የአፋር ክልል በበኩሉ በክልሉ ወሰን ዘልቆ ያስገባውን ልዩ ኃይል በአስቸኳይ እንዲወጣና ለአካባቢው ሰላምና መረጋጋት ጸብ የሆኑ ጸባጫሪ ኮንትሮባንዲስቶችና ሽብርተኞች ሽፋን ከመሆን እንዲታቀብ የሚል የአፋር ክልል አክሎም ሀገራችን ባለችበት በዚህ ምጥ ወቅት የጦር ጉሰማ ማሰማት ሀገርን ከማፍረስ አይተናንስም ነው ያለው። የአፋር ክልል መንግስት በጥቃቱ በሁለቱም በኩል ስለደረሰው ህልፈተ ህይወት ማዘኑን ማስታውቋል። የሶማሌ ክልላዊ መንግስት አንድ ሉዓላዊ በሆነ በጋራ ሀገር ውስጥ እየኖርን ግልጽ የሆነ ጦርነት በይፋ ጉጆብኛልም ነው ያለው የአፋር መንግስት። ጠቅላይ ሚኒስትር ዶክተር አብይ አህመድ በባለፈው የፓርላማ ቆይታቸው በአፋርና በሶማሌ ክልል የተፈጠረው ግጭት ባህሪውን እየተለየ እንደሆነና በባህሪው ከነበረው ግጭት ሙሉ በሙሉ የወጣ እንደሆነ አቶ አወል አርባ አስረድተው መፍትሄ አግኝተንለታን ብለው ነበረ። ጠቅላይ ሚኒስትሩ በንግግራቸው አፋር ከሶማሌ ሲጋጭ በሁለቱም ባህል ህፃናትና ሴቶችን አይገድልም፣ ጦርነትን በማታ አያደርግም፣ ዘንድሮ ግን በተቃራኒ ሆኗል፣ ስለዚህ የአፋርና የሶማሌ ግጭት ሌላ ኃይል ያለበት ነው እንዳሏቸው ለፓርላማ ማስረድታቸው ይታወሳል። ነገር ግን ጠቅላይ ሚኒስትሩ ከተናገሩት በተቃራኒ የሁለቱ ክልል የብልጽግና ፓርቲ አመራሮች በትላንትናው ግጭት እየተካሰሱ ይገኛሉ። ግጭቱ ወደ ከፋ ደረጃ ተሸጋግሮ አካባቢው ላይ ውጥረት እንዳያነግስበት ተሰግቷል። ተመልካቾቻችን የዛሬ ታህሳስ 19 2013 የአውሎ ሚዲያ ዜናዎች እነዚህ ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለመራው ነኝ። መረጃዎቻችን እንዲደርሷችሁ አውሎ ሚዲያን ሰብስክራይብ፣ ላይክ እና ኮሜንት ማድረግ አትርሱላለሁ። መልካም ምሽት ይሁንላችሁ።